የመገናኛ መረቦች የሩቁን ከቅርብ የሚያሳዩ ለዘመናት የተራራቁትን የሚያገናኙ የተረሱትን በአዲስ መልክ የሚያስተዋውሱ ከፊሎቹ አስደሳቾች ከፊሎቹ አሳዛኞች ከፊሎቹ ትምህርት አዘሎች እያንዳንዱ የፈለገውን ለሌሎች የሚያካፍልበት የመገናኛ መረቦች ናቸው። የመገናኛ መረቦች ሰላም ተነስተልን ወደ ተመልካቾቻችን የመገናኛ መረቦች ዝግጅታችን እነሆ ሰዓቱን ሳምንቱን ተጠብቆ አሁን ይጀምራል። በዛሬው ቆይታችን እንደተለመደው በተለያዩ በሚያስቁ በሚያስገርሙና እንዲሁ በሚያስተምሩ ናቸው በሚላቸው ቪዲዮዎችና በደስ በሚል በፖስት ወይም በተለያዩ የመወያያ ርዕሶችን ሆነው ካገኘናቸው በፌስቡክ ዓለም እነዚህንና ሌሎችንም ይዘንላችሁ የምንቀርብበት የግማሽ ሰዓት ዝግጅታችን ነው። ዝግጅታችን እስኪፈጸም ድረስ አብራችሁ እንድትሆኑ ካሁኑ በትህትና እንጋብዛለን። ለማንኛውም ሰው የራሱ የሆነ የግል ችሎታ አለው ወይም ተሰጥኦ አለው ይባላል። አንድ ሰው የራሱን የሆነ ተሰጥኦን በስነ ስርዓት ከተጠቀመበትና በደንብ ከሰራ ልዩ ደረጃ እንደሚያደርሰውና ትልቅ ቦታ እንደሚያደርሰው ጥርጥር የለውም። ይህን በተመለከተ በአሜሪካ ውስጥ እንደዚህ የልዩ ተሰጥኦ ወይም ታለንት የምንለውን ይህን በተመለከተ ልዩ ውድድር ተካሂዷል እየተካሄደም ነው። በዚህ ዙሪያ ባለማችን ያሉ ወይም በአሜሪካ ውስጥ ያሉ የተለያዩ ልዩ ችሎታ ያላቸው ሰዎች ልዩ ችሎታቸውን አሳይተዋል። ዛሬ መክፈቻ ብለን ካዘጋጀናቸው የቪዲዮ ስብስቦች መካከል ውስጥ ከነዚህ ሰዎች ወይም ከነዚህ የችሎታ የልዩ ችሎታ ባለቤቶች ጥቂቶቹን ወደ እናንተ እናቀርባለን። ቪዲዮው ይሄን ይመስላል። ዋው እንዳስገረማችሁ ትርትር የለውም። እንግዲህ ቀድም እንዳልነው መጀመሪያ ላይ ማንኛውም ሰው የራሱ ሲወለድ የሚኖረው ልዩ ችሎታ ይኖረዋል። የኛ አላፊነት የሚሆነው ይሄን ችሎታችን አውቀን ጥሩ ተግባር ላይ ለመዋል ጥረት ማድረጉና ተስፋ ለመቁረጡ ነው። እስኪ አሁን ደግሞ ወደ የቤት እንስሳዎች እንለፍ። የቤት እንስሳዎች ብዙውን ጊዜ ከሰው ጋር ጥሩ የመግባባት ወይም የመመሳሰል ጸባ ያላቸው የተለያዩ ስሜቶቻቸውንም ቁጣም ቢሆን ደስታም ቢሆን የሚገልጹባቸው የራሳቸውን መንገድ አላቸው። ለምሳሌ እንደዚህ አይነቱ ታየቱ ወያላ ሀፓይ ፌጎ ማይቶ ፌጎ ካ ያው ይርባይ ካይቶ ከበሳት ነ አማ ቼ ወከዛ አያያ አያያ Ай, ну,
አው እንዳያችሁት እንግዲህ እቺ በግ እንደሚባለው ከሆነ በጧቱ ተናዳ ነው ከቤት ይወጣችው ያገኘችውን ሁሉ ነው የምትወጋው። የኛ መልእክትም ይሆነው ምንም የቤት እንስሳት ቢሆንም አንዳንዴ መጠንቀቅ አስፈልጊ ነው። ውድ ተመልካቾቻችን አሁን ደግሞ አንድ ለየት ወዳለ በፌስቡክ በኩል ያገኘነው ወደ ልዩ ፖስት እናልፋለን። ይህ ፖስት በያዝነው ሳምንት የመጀመሪያ ቀኖች ላይ ነው ሰኞ ዕለት ይመስለኛል ወይም እሁድ ዕለት በዋይነት በኩል ነው ተዘግቧል። ግን በፌስቡክ ብዙ ተመልካቾችንና ብዙ አስተያየቶችን ያገኘ ፖስት ነው። ፖስቱ እንደምትመለከቱት ኢትዮጵያዊ ነች። እነዚህ የሐኪም ቤት ሰራተኞች ናቸው። ምንድን ነው የሚለው ፖስቱ? መቼም ቢሆን የዘገየ ነገር አይደለም። በ56 ዓመቷ ታሚ የምትባለው ሴትዮ በ56 ዓመቷ የመጀመሪያ የበር ልጇን ወለደች የሚል ነው። እንደምናነበው ከሆነ ከዚህ ጋር ይቺ ሰው የ56 ዓመት ጎልማሳ ወይም አዛውንት ብትሆንም ከብዙ ዓመት ጥረት በኋላ ለመውለድ ባደረገችው የብዙ ዓመት ጥረት በኋላ አሁን ባለፈው ሰኞ ዕለት የመጀመሪያ ልጇን ወልዳ ለማቀፍ ችላለች። ይህ ደግሞ ብዙዎቹን አስገርሟል። ምክንያቱም ከእድሜዋ አንጻር ነው ማለት ነው። ይህን በተመለከተ ብዙዎቹ ዋው ወይም ልዩ ስሜታቸውን የገለጹበት ፖስት ነበር። ለምሳሌ እዚህ ጋ ሰውነት ምስጋናውን ብንወስድ በጣም በጣም የሚያስገርም ነገር ነው። እንኳን ደስ ያለሽ፣ በሰላም በፍቅር በጤንነት የምታሳድጊው ልጅ ይሁንልሽ እና በሚቀጥለው መልካም እድል እንመኝልሽ አለው የሚል ነው። እዚህ ጋ ነጮችም ኢትዮጵያኖችም ሁሉም እንኳን ደስ ያለሽ በሚል በሚያስገርም ሁኔታ የገለጹላት ይገኛሉ። ሌላው ደግሞ እዚህ ጋውን ብንወስድ አንድ ሰው ልዩ አስተያየት አለው ማለት ይቻላል። እሱ ደግሞ ምንድን ነው የሚለው? መልኳን እንደምመለከተው የ56 ዓመታት መስለኝም። ምናልባት ወደዚህ ሀገር ስትመጣ እድሜዋን አሳስተውባት ሊሆን ይችላል፣ ወይም እንደ ብዙዎቻችን አላስታወሰች ይሆናል እድሜዋን በሚል ተመልክቶታል። እንግዲህ ፖስቱ ይህን ይመስላል ማለት ነው። የዚህ ሳምንት አንደኛው ፖስታችን ደስ የሚል ዜናና አስደሳች ዜና ነው ማለት ይቻላል። በተለይ ለታሚ ከብዙ ዓመታት ጥረት በኋላ የመጀመሪያ ልጇን ወልዳ ማቀፍ ስለቻለች ሁሉም ደስተኞች ሆነዋል። እኛም ደስተኞች ነን። እንኳን ደስ አለሽ ማለት እንፈልጋለን። ባለንበት ዘመን ላይ ቴክኖሎጂ በየጊዜው እየተራቀቀና በፍጥነት እየተስፋፋ የሚሄድበት ዘመን ላይ ነው ያለ ነው። በዚህ ዘመን ላይ ደግሞ የተለያዩ ቦታዎችና የተለያዩ ሰዎችም ቴክኖሎጂ ያልደረሳቸውና የቴክኖሎጂ ውጤቶችን ብዙም የማያውቁ ወይም የማያዩ ህብረተሰቦች እንዳሉ ይታወቃል። በተለይ በአፍሪካም ሆነ በሩቁ ምስራቅ አካባቢ ያሉ ሀገሮች ማለት ነው። ይህን ያልኩት ዝም ብዬ አይደለም። ቀጣዩ ቪዲዮ በዚህ ዙሪያ የሚያጠነጥን ይሆናል። একটু ইয়েছে মডেল ডিজিটাল এই দেখো লাল জামাল কাই মারা খারাপ কে পেতেছে እንደተመለከታችሁት ይህ ልጅ እንግዲህ በሌዘር በተባለ የመብራት ትንሽ የመብራት የመጣችን ለመያዝ ነው ይህ ሁሉ ትግል የሚያደርገው። ምንም ብዙ ጊዜ ሞክሮ ባይሳካለትም ተስፋ አልቆረጠም። ይህ እንግዲህ የሚሆነው ከቴክኖሎጂ ጋር ያለውን የመራራቅ ሁኔታ የሚያሳይ ይመስለኛል። ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ብዙ የተለያዩ ቪዲዮዎችና እንዲሁም ፖስት አለን። አሁን የተለያዩ ማስታወቂያዎችን አስተዋውቀን እንመለሳለን። አሁንም በድጋሜ አብራችሁን ቆዩ። ተመልካቾችና ጥያቄዎቻቸው ራስ በራሳቸው መስተዳደር ለማይችሉ ሰዎች
ጊምላት ሲውድ ሚባላል ማቅረብ ይችላል ለቢቱ አክሎሚ ነው የሚቀርብ ባግባቡ ህክምና እርዳታ አልተቀበልኩም በዚህ ምክንያት የጤና መዛባት አጋጥሞኛል ብሎ ሚከስ ነርሷን ነው ዶክተሩን ነው ሐኪም ቤቱን ነው በዚህ አይነት እንግዲህ ዶክተሩ መከሰት ይችላል ነርሷን መከሰት ትችላለች ሐኪም ቤቱም ራሱ መከሰት ይችላል ለምን ሐኪም ቤቱ ለዶክተሮች ለነርሶች እሱ አላፊ ነው ይህ ለሁለተኛ ዓመት የሚተላለፍ አዲስ ተከታታይ ዝግጅት ዘወትር እሁድ ማታ 8 ሰዓት ተኩል ላይ እንደገና በድጋሚ ማክሰኞ ከቀትር በኋላ 4 ሰዓት ተኩል ላይ ይቀርባል። ተመልካቾችና ጥያቄዎቻችሁ ከማስታወቂያዎች በኋላ ተመልሰናል። እስኪ አሁን ደግሞ ብር ለመሳብ በካስፖማት በኩል ስትሞክሩ ከእናንተ በፊት የነበረው ሰው ስቦ ብሩነን ሳይወስደው ረስቶት በታገኙ ተመልሱለታላችሁ ወይስ በካሽ የመጣን ገንዘብ ወደ ኪስ ታስገባላችሁ? ቀጣዩ ፖስታችን በዚህ ዙሪያ ይሆናል። ፖስቱን ወደ ፌስቡክ ያመጣልን ጋዜጠኛ ዳኒ አበበ ነው። ዳኒ አበበ የተለያዩ ፖስቶችን በየቀኑ እንበል በፖለቲካው ማለም እንዲው ብዙ ያመጣል። ዛሬ ይዞልን የመጣው ወይም ፌስቡክ ጋር ያገኘነው የሱ ፖስት በኢሻያው ደጉ በጋዜጠኛው ሻያው ደጉ አማካኝነት የደረሰ አንድ ታሪክ ነው። በጣም ደስ የሚል ታሪክ ነው። ነገራችን ላይ ሻያው ደጉ በጠዋት ተነስቶ ወደ ካስፖማት ሄዶ ብር ለመሳብ ሲሞክር በብር ማውጫው ላይ በካስፖማቱ 2500 ብር ተቀምጦ ያገኛል። ይሰው ይህን ብር ሲያይ በጣም ይገረምና ምን እንዳደረገ የሚያሳይ ነው። ሻያው ደጉ ብሩን 2500 ብር ይዞ በአጠገቡ ከነበረ ባንክ ሄደና ከካስፖማት ይሄንን ብር እንዳገኘና ከተቻለ ሰውየውን አፈላልገው እንዲሰጡ ይጠይቃል። ብዙ የባንኩ ሰራተኞች በጣም ነው የተገረሙት። ምክንያቱም በካሽ 2500 ብር ያገኘ ሰው ብዙውን ጊዜ ምናልባት በተለምዶ ወደ ኪሴ ማስገባት ጸባይ ያለ ይመስለኛል። ለዛም ይሆናል በጣም ተገርመው ይቀበሉና ሰውየውን እንዳፈላልጉት ሰውየው ተፈላልጎም እንደተገኘ የሚገልጽ ፖስት ነው። ይሄ ፖስት እንግዲህ እንደምትመለከቱት ያቶ ሻየው የጋዜጠኛ ሻየው ፎቶን ሆነ ሰውየው ተፈልጎ ከተገኘ በኋላ ማንነቱን መናገር ባይፈልግም ደብዳቤ አመሰግናለሁ ምን ደብዳቤ እንዳስቀረለት ገልጿል። በዚህ ዙሪያ ብዙዎቹ በጣም በጥሩ ስራ የተያዩትና ደስ የሚል ጥሩ ድርጊት የሚል ብዙ አስተያየት አሉ። ለምሳሌ እነ መልካሙ ያኮብን ብሎስ እዚህ ጋር በጣም ጥሩ ተግባር አደረከው ካንድ ቀጥተኛ ሰውና ታማኝ ሰው የሚተበቅ ስራ እንደሆነና በጣም እንደሚያደንቀው ገልጿል። እዚ ላይ መናሸም ቢሆን እኔ አቶ ሸዩን አውቃቸዋለሁ አውቀዋለሁ ብዙ አልገረመ ምክንያቱም እሱ ጥሩና ቀጥተኛ ሰው ነው ይላል። እዚ ጋር ደግሞ ሌላውን ብንወስድ ወረታው በበለጠ በእንባል በአማርኛ ንጻፈው በጣም አኩሩ የሆነ ካንድ ኢትዮጵያዊ የሚተበቅ ጉዳይ ነው የሰራው ከፍተኛ ምስጋና ይገባዋል አቶ ሻያው ደጉ ብሏል። ሌላው ደግሞ ምንም የሚያስገርም ነገር አይደለም ማንኛውም ሰው ማረግ ያለበትን ነገር ነው ያደረገ የሚሉም አሉ። እንግዲህ ይህ ነው የዛሬው መልካም ስራ ወይም መልካም ተግባርን በተመለከተ ያገኘነው ፖስት። እንግዲህ እንደዚህ አይነት ፖስቶች ብዙውን ጊዜ ስናነባቸው ጥሩ ስሜትን የሚሰጡና ምናልባት ብርም ሆነ የተለያዩ ነገሮች ቢጠፉን ምናልባት ዙረው ሊመጡ ይችላሉ የሚልና ጥሩ ተስፋ የሚሰጥ ፖስት ነው። እንደዚህ አይነት ተግባሮች መብዛትም አለባቸው መሆንም ያለባቸው ነገሮች ናቸው። ብዙን ጊዜ አንዳንድ ውሻዎች ከሰዎች ጋር ሲኖሩ ልክ እንደ ሰዎች እንክብካቤ ይደረግላቸዋል። ለምሳሌ ገላቸውን በስነ ስርዓቱ ይታጠባሉ፣ እንዳይበርዳቸውም ልብስ በልካቸው ተሰፍቶላቸው ይለብሳሉ። ዛሬ ደግሞ ውሻዎች ወይም ውሻ ጸጉር ቤት ሄዶ ጸጉሩን ሲስተካከል የሚያሳይ ቪዲዮ ይኖረናል። እነሆ ቪዲዮ። Yeah, nice and crisp.
አሁን ለተመለከተ ነው እንግዲህ ይሁሻ እንዳቀማመጡ ከሆነ ወደዚህ ጸጉር ቤት ብዙ ይመጣል ማለት ነው። እስኪ አሁን ደግሞ የተለያዩ ቪዲዮዎች አሉና እነዚህ ቪዲዮዎች የሚሆኑት ስለ አንዳንድ ሰዎች እንግዲህ እንደምታውቀው የሰው ልጅ ብዙ የተለያዩ ነገሮችን መፍጠር ይችላል፣ የተለያዩ መፍትሄዎችንም ማፈላለግ ይችላል። ለሞት ግን ምንም አይነት መፍትሄ የለውም። ሁላችንም የሚያስፈራንና ሁላችንም በመጨረሻ የሚያሸንፈን ሞት ብቻ ነው። አንዳንድ ሰዎች ደግሞ ሞትን ሆን ብለው ሲሳፈጡት ይታያሉ። ምናልባት ይሆናል ለነሱ የማሸነፍ ተግባራቸው። እነሆ ቪዲዮ። እነዚህ ሰዎች እንግዲህ ልዩ ተሰጧቸው ይሄ ነው። ሞትን ሆን ብሎ መፈታተንና ሁላችንም የሚያስፈራን ላይ መገኘትና ማሸነፍ ነው ማለት ነው። አሁን ደግሞ ታንዲት ከ3 አመት አሜሪካ ውስጥ ከተወለደች ኢላና ዳዊት ከተባለች ህፃን ለትንሽ ወንድሟ ታሪክ ስትነግረው እንመልከት። የማታው ዶች በጣም ጥሩ ባል ታገር አደቀበሮ ተወነበረ ተሳታን ድቀን መገፍ ለጋዛ ጋገኝ በጣም አራባት ወደሙ ዞራ ዞራ ለከማ ባንደ በጣስ ቁጭ አለች ወደሙ አንቁራ ሙተሰቀፋ ፈይዛ በዛፍላ ቁራን ሲጓባ የችገዜ በጣም አራባት ከዚ ያውት ዛፉ ሙጣት አትችል ሙጣ ምትል ኩኖ ቁራ በላ ተዳለች ቁራ ቀበሮም ደዚ አሰበች ከለዚ አሰበች ከዛ እንዲያለች እቺ ያበረች ቁራ እሺ ትከምታለች ወለታ ደሎ ደጃ ማጂመሙ የፉቹን ደክስ ቱዋን ነበረ ቁራ ሰማች ግዜ አላትና ደጃ ማሰማት አው አው ስት መታሽባ አመለጣት ቀበሮም ሽጋ አበላችና ራባና ተገዘች ቀበሮ ሽጋ መላታ ራባ ተገዘች ቁራም እንደዚህ እንደዚህ ማተሙን ያላሰቃል ገባ ተባላል ተራት የሚልሱ አፌ በዳቦ አብሱ ልጆች ምስጋና አዚ ምስጋና አሽ ቀበሮ የመተረ እቺ አስገራሚ ህፃን ቀደም እንደገለጽ ነው በ3 አመት አካባቢ ላይ የምትገኝ ነች። ገና 2 አመት ያለች አማርኛ መናገር ትችላለች። የተለያዩ ድርጊቶችንም ታደርጋለች። ኢትዮጵያዊ ነች፣ ግን የተወለደችው አሜሪካ ውስጥ ነው። አማርኛውን እናትና አባቷ በስነ ስርዓቱ እንደሚያስተምሯት በተለያዩ ገጠመኞች ተሰምቷል። ብዙዎችም ያውቋታል ማለት ይቻላል። እቺ ልጅ በአማርኛ ማውራት ብቻም ሳይሆን ፊደልም መቁጠር ትችላለች። ማለት ከዛኔ አቀል ወ
ይቺ ህፃን እንግዲህ እንዳያችኋት እናቷ በቪዲዮ እየቀረጸች በዩቲዩብ ወይም በፌስቡክ በኩል ቪዲዮን ታስቀምጣለች። በሁሉም ኢትዮጵያዊ ዘንድ ታዋቂ ነች ማለት ይቻላል። ምክንያቱም በዚህ በልጅነቷ እንግሊዘኛ ትችላለች፣ እንዲሁም አማርኛዋን በጣም የሚያስገርም ነው። ይህ የሚያሳየን እንግዲህ ማንኛውም ልጅ በልጅነቱ ሁሉንም የመማር ሁሉንም የማወቅ ችሎታ አለው። አላፊነቱ የሚሆነው የወላጆች ነው። ስለዚህ አማርኛውን በተመለከተ በተለይ ቋንቋውንና ባህሉን ማስተማር የሚቻለው በልጅነት ነውና ወላጆች የእናንተ አላፊነት ነው ማለት ነው። ውድ ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ እንዲሁ ለተወሰኑ ደቂቃዎች የተለያዩ ማስታወቂያዎችን አስተዋውቀን እንመለሳለን። ጤናችን ሆኑ ምክንያቶች ረቂቅ ነገሮች ወደ ዙራችን ውስጥ ይገቡና ከአዋራ ጋር ከንፋስ ጋር ከመሳሰለ ነገር ጋር ይገቡና ልክ ባይናችንና በሌላውም ችግር እንደይፈጠሩ ሁሉ በጆሮአችንም ላይ ቁስለትን ይፈጥራሉ። ቲቪ ያለበት ሰው ካልታከመ በአመት እስከ 15 እስከ 15 ለሆኑ ሰዎች በሽታው ያስተላልፋል። እነዛ 15 ሰዎች ደግሞ ለሌላ ያውን ያክል ያለ ብዙ የመዛመት ባህሪ ነገር አለ። የጡት ነቀርሳ በሰውነት በቀላሉ ሴቷ ምንም ነገር ሳይሰማት ህመም ሳይሰማት ተሰራጭቶ የሰው የሴቷን ህይወት አደጋ ላይ መጣል ስለሚችል እዛ ደረጃ እስኪደርስ ድረስ አንጠብቅ እና በእስራኤል ሀገር ይሄንን ነገር ለመከላከልና በሽታው ወይ ንቀርሳው በጊዜ ለማድረግ እያንዳንዱ ሴት በእስራኤል ሀገር ከ50 አመት በላይ የሆነች ሴት በሁለት አመት አንድ ጊዜ ማሞግራፊያ እንድታደርግ ይደረጋል። ይህ ጤናችን የተሰኘው የግል የቤተሰብንና የአካባቢን የጤና ጥበቃ ሁኔታ የሚያስተምር በሕክምና ባለሙያዎች የተደገፈ ተከታታይ ዝግጅት ዘወትር ማክሰኞ ማታ 8 ሰዓት ላይ እንደገና በድጋሚ ረቡዕ ከቀትር በኋላ 4 ሰዓት ተኩል ላይ ይቀርባል። ጤናችን ክብራትና ክብራን ተመልካቾቻችን እየተከታተላችሁት ያላችሁት የመገናኛ መረቦች ዝግጅታችን ነው። ይህን ዝግጅትም ሆነ ሌሎችን በአይኢቲቪ ተዘጋጅተው የሚተላለፉ ዝግጅቶችን በተመለከተ አስተያየት ካላችሁ እንዲሁም የተለያዩ ቪዲዮዎች ፖስቶች ለዚህ ዝግጅት ይሆናሉ የምትሏቸውን በሙሉ በፌስቡክ ድረገጻችን እስራኤል ኢትዮጵያን ቻነል ቲቪ ብላችሁ በመግባት ብትጽፉልን ብትልኩልን ይደርሰናል። እኛም እናመሰግናለን። ዝግጅታችን አሁንም እንደቀጠለ ነው። በመንገድ ላይ አንዲት ዝንጀሮና አንድ ድመት ቢገናኙ ግንኙነቱ ምን ይመስላል ብላችሁ ታስባላችሁ? ነው ቪዲዮ ለጎን ላይ ሆን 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 ታብላይ Hey. Hey. Cuz it hasn't tried to do anything yet. What a kid. Hey. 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 Now we're talking about the cross. Uh-oh. Huh. Me. You go. Do the back me up. Your name check. The monkey's not, I mean, the cat is not enjoying this now. Got in a headlock. እንደተመለከትነው መጀመሪያ ድመቱ በጣም ፈርቶ ነበር፣ ኋላ ግን ሰላም ሆነዋል ማለት ነው። እስኪ አሁን ደግሞ ወደ ቻይና እንሂድና በቻይና ሀገር ውስጥ በተለያዩ ትምህርት ቤቶች ውድድሮች ይካሄዳሉ። ውድድሮች የሚሆኑ ደግሞ እንደዚህኛ ሀገር በሩጫ በምን ብቻ ሳይሆን
በሰርከሱ ስራም ይሆናል። ሰርከስ ስራ እንግዲህ የተለያዩ ፒራሚዶችን በመገንባቱ ዙሪያ ይሆናል ማለት ነው። ይሄን በተመለከተ ከዛሬ 3 አመት አካባቢ የተደረገ አንድ ውድድር ባንደኝነት ያሸነፉትን ቪዲዮ ይሆናል የምናሳያችሁ። በጣም የሚያስገርም ፒራሚዳ ነው። የመጨረሻው ልጅ ማለት ከመሬት ያለው ልጅ ከሱ በላይ 6 ልጆች አሉ ማለት ነው። እንግዲህ መጀመሪያ እንዳልነው ቡድን አንደኛ ወጥቷል ብለናል። ከአሁን ከወር በፊት ይመስለኛል የጥምቀት በዓል በኢትዮጵያ ተከብሮ ነበር። በዚህ በዓል ምክንያት እንግዲህ የተለያዩ ኮንሰርቶች ይደረጋሉ፣ የተለያዩ የመዝናኛ መድረኮችም ተዘጋጅተው ነበር። ከዚህ መካከል ለየት ያለ የመዝናኛ ሙዚቃ ወይም የስክስታ ባንድ ተመልክተናል። ይሄም በነጮች የተደረገ የስክስታ ዘፈን ነው። አብረን እንመልከተው። በጣም ያስገርማሉ እነዚህ ሰዎች እነዚህ ፈረንጆች ማለት ነው። ይሄ ለመጀመሪያ ጊዜ አይደለም። ካሁን በፊትም የተለያዩ የሙዚቃ ኮንሰርቶችን አዘጋጅተዋል። ጎንደር አካባቢ የሚኖሩ ናቸው። በተለያዩ ተግባሮች የተሰማሩ ሰዎች እንግዲህ የሚያሳየው እኛ ምናልባት እዚህ ሀገር የምንኖረው የተለያዩ የሌሎችን ባህሎች መማር ስንሞክር የራሳችን ወደ ኋላ የምንተውበት ጊዜ አለ። በአንጻሩ ደግሞ ሌሎች የተለያዩ ዜጋዎች የኛን ባህል ለመማር ብዙ ሲጠሩና ብዙ ሲለፉ ይታያል። እንግዲህ ውድ ተመልካቾቻችን የዛሬው ዝግጅታችን ይሄን ይመስል ነበር። ቀደም እንዳነው አሁንም ቢሆን በዝግጅታችን ያላችሁን አስተያየት በተለያዩ በፌስቡክም ሆነ በዩቲዩብ በትዊተር በኩል መላክ እንደምትችሉና መጻፍም እንደምትችሉ እያስታወቅን መልካም ሳምንት እንዲሆንላችሁ እንመኛለን። ቸር ይግጠመን።